እንግዲህ በቀዳሜን ከሰዓት በጣም ብዙ እንግዶችን እዚህ አምጥተን አስተናግደናል ካባቶች ጋር በተለያየ በጣም ብዙ ቤተሰቦች መጥተዋል እና ዛሬም እንግዲህ የሚመጡ እንግዶች ይኖራሉ ብዬ አስባለሁኝ ግን ነገ አባቶች ቀን ስለሆነ እስኪ ዝም ብለን ለአባቶች የተዘፈኑ ዘፈኖችን እንታስተውሰዋል እስቲ ለአባቶች አንድ ነው ቆይ የግርምሽ አለ ግርማ ተፈራ ካሳ አባብዬ የሚለው እና فريو يا مار زر اندي بزالت عبات دسي لوال لتسي ولد لت بام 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 فريو يا مار زر بام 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 اندي بزالت عبات دسي لوال Let's see what let let pam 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 na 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 ካፌ አለ ድምጽ ላይ የኔ ግን እስኪ ልጅ ሲወለድ ለእናት እናቋለን ስሜቱ ያ እንዳጠይቅ ለአባት ምን ነው ስሜቱ ከባድ ጥያቄ ጠየቁ የኔ ከባድ ጥያቄ ነው ሲወለድ እኔ መጀመሪያው ልጅ ሲወለድ እኔ መጀመሪያው ልጅ ድሬዳዋ ነው ተወለደው እኔ አዲስ አበባ ነበርኩኝና በጣም ይቆጨኛል በጣም አብሬ አለ መሆኔ አዎ አብራን አዎ ከዛ አንተ ነበር መሰራው ወመዘክር አዎ ወመዘክር ነበር መሰራው ከዛ ሶስተኛው ፎቅ ላይ ወጣውልሽና ከመጥ ሆነላላ በእንትኑ አዎ ወልዶ አላላ አላልቻለሁ ግን ተወለደ እንደተባልኩኝ ድምጹን ስሰማ ቆይ ምን የሚል ዘፈን ነው አንድ የራሻ ሊትሬቸር ነው እሺ ቆይ ልጅ ወለድ ልጅ ተወለደልኝ ሶስተኛው ፎቅ ላይ እግዚአብሔር ነው የራሻ ሊትሬቸር ላይ ይሄን ካራክተር በሬዲዮ የተተረከ ነው አማቆ ይመስለኛል አይደለ አፖርቱ የሚል መጽሐፍ ይመስለኛልና ዛ ላይ ሲተረክ በልጅነት ይዘው ይመስለኛል ልክ ነህ አ ከዛ ወደ ፋና ቴሌቪዥን ደሞ ፊቴን ወደ ፋና እንዲዘው ልጅ ወለ መጀመሪያ አፈርኩ ይላል መጮ ከዛ ቦስ ነከውታ እሷን አስተውሰለሁ ልጅ ስትወልድ አ ሁለተኛው ልጅ ሲወለድ ግን በጣም ይቆጨኝ ነገር አለ በኦፕሬሽን ነበር የወለደችው ኪኪ ተስፋዬ ኑርልኝ ወዳለው እኔ እጅግ ወዳለው እኮ አኮራለው እጅግ ወጣለው ለሺ አመት ኑርልኝ ማ ቻው እንኳን ለአባትሽ ቀን አደረሰልኝ ማ እውይ እኔ ጌታ አባቴ ወጣለው ገነ ይሁኑ ፋ እኔ ፍቅር አቡኪ ኪ አንቺ እንደሽ አለ
ቀዳሜ ከታስላት ክሮች በጣም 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 ሰርፕራይዝ አደረጋችሁ በጣም አመሰግናለሁ አመሰግናችኋለሁ ቀዳሜ ከሳቶች ሁላችሁ በጣም አመሰግናለሁ በጣም አመሰግናለሁ ይሄን ይሻላል አመሰግናለሁ በጣም ቀኑን በምን ይጀምራል እኔ ቀኔን መጀመሪያው በቆንጆ ቡና ነው። ዋይል ኮፊ ከቡና መጠኛ ነጭ። ኤክስፖርት ስታንዳርድ ከፍተኛ ጥራት። ልዩ ጣዕም ያለው ኢትዮጵያዊ ቡና። የሚወዷቸው ለሚያበረክቱት ታላቅ ስጦታ። ለወዳጆች፣ ለጓደኛው አሁኑኑ ማዘዝ ይችላል። mybunna.net አለም ከwalmart ማግኔት ይችላሉ። በመላው አሜሪካ ከፋፋይ mybunna.net ሩማኒ አመሰግናለሁ እኔ ፍቅር። ሽሽ እዊ ዩኒ ምንም አልጠረጠርክም? በፍጹም የመሰለኝ ያው የቤተሰብ የተገናኙ ቤተሰቦች አባት እንደገና ሌላ እንጂ ከዛ ነገርኝ ይልሻለሁ እኮ ከዛ ምን ሆንሽብ እንዴ ምን ሆንሻ ዛሬ ይልሻለሁ ያልቻል ከቀልሽኝ ይልሻለሁ ሲንካ በጣም ግን ተሳክቶላችኋል። ቀዳሜ ከሳቶች ሁላችሁ ከካሜራ ጀርባ ያላችሁ ፊልፊት ያላችሁ ከበር ጥበቃ ጀምሮ ሐሳቡን ካሰባችሁ ጀምሮ ተሳክቷል። በጣም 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 ድንገቴ ፈንጠዝያ ማኒ እድድ እኔ ፍቅር የኔ ልጆች ስጦታ ይዘውልኝ ናሆ ናታ ከሰኒ ከሰኒ ሺ አለ ሺ አለ ሌላ ሌላ ነው እሺ እቺ ደሞ እኔ ጌታ አመሰግናለሁ እሺ እሺ ናታ ናሆ ናንታ ታኛል ስማቸው ትንሽ ናሆ ነው ትንሽ ነው ታውላት እኔ ነኝ ከትንቢተ ዮናስ ከተጠሎ መጽሐፍ ቅዱስ ትንቢተ ናሆም ስለሆነ ናሆም ያወጣው ናሆም ናታን ደግሞ የኪኪየናት ኑኒ የናት ያወጣችለት አማቼ ምርጣ አማቼ ኪኪ አንቺ ነሽ አዎ አረጣ ኪኪ እስቲ ስጦታን ክፈተልን ይሁን ከታላቅ ልጀምር አይደለ እሺ እኔ ወነ ላምበው ነው አንተ ነው ታነበው አንተ እሺ የኔን ማልተ ነው ታነበው እሺ እሺ ዋው ውድ አባታችን በጣም እንወዳለን ስለምታሳድገን ስለምታስተምረን ስለምታስጠናን ስለምታጫውተን ስለምትጋብዘን በቃ ስለምታደርግልን ነገር ሁሉ እናመሰግናለን። ያንተ ልጅ ስለሆነ እንኮራለን። እኛ ደግሞ ተምረን እናኮራለን። አባታችን ሁሌም በደስታና በጤና ኖርልን። በጣም እንወዳለን። መልካም ያባቶች ቀን ይላሉ። ናታን አመሰግናለሁ። ናታንዬ አንተን የጻፍከው ይሄንን ሁሉ? አመሰግናለሁ። ራስህ ቁጭ ብለህ መስተንሳኝ። ጎበዝ ልጅ። ጎበዝ እሺ? እሺ። ጎበዝ ልጅ። ወይ ድንገት የፈንጠዝያ። ሃፒ ፋዘርስ ዴይ ለና ደሞ ፑል ይላል በመልክ እንደላርጋ ፉት ፉት ወደ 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 ጆን እሺ እንደዚህ ወርታች እሺ ሰስፔንስ ነው ዋው እሺ ይሄ ና ና የ ገልብጣው እሺ ያ ና ሆም ኖ ኖ ኖ ገልብጣው እሺ ኖ ኖ ኖ ላይ ትንሽ አምስትራው እንደዚህ ና እሺ እንደዚህ ባ ሙሉን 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 አይደለም አንዱ ነው እሺ ስለዚህ ይሄ ነው የሚነበው አይደል እንዳላበላሽ ተጻፋችሁ ትንሽ happy father's day you are the best dad in the world we love you we love wow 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 በጣም ነው ማመሰግነው ያንቺ ነው
ሊሊ አመሰግናለሁ። እሺ እንኳን ቀረግሻለሁ እዚህም ላርክሽ እንዴ? ናሆም ይሄ ናሆም ማን ነው ይሄንን እየሰራው? ይሄን ራስሽን እሺ ተሰራሽ ሊል ሳምሻ ራስሽን ሰራሽ ራስሽ ቀብተሽ ቀለም ምናምን ምናምን ጎበስ በጣም ነው አመሰግነው። በጣም አመሰግናቸዋለሁ ልጆቼና ባለቤቴ ኪኪ ኪኪ የነፍሴ ኪኪ የነፍሴ ናሆ ትመችኛለሽ እኔ ፍቃድ አሁን እንኳን መጣችሁ ኪኪ እንኳን ደህና ቆያችሁ። እውነት በጣም ነው የምንድነው ሃፒ ቫይረስ በጣም ወይ ወይ ሲዶለት ቢራ ለካሳረ ደስ የሚል መንፈስ አመጣችሁልን። ደስ ይላል ኪኪ እኛም ስለመጣ በጣም ደስ ብሎናል። ምንም አላወራሽም ከመጣሽ ደስታ አይደል? ሁሌ እሱን ሰርፕራይዝ ማድረግ ፈልግ ነበርና ተሳክቶልኛል። ዛሬ ተሳካልሽ? በጣም እኔ እናት በጣም እንግዲህ ነገ ባለም አቀፍ ደረጃ የአባቶች ቀን ይከበራል። ዛሬም እንግዲህ ዮናስን እሱ ሳይቅ ከባለቤቱ ጋር አንድ ላይ ዶለተንና እዚ ሰርፕራይዝ አደረግነው ተሳካለ። አባትና ልጅ ያላቸውን ስጦታ ምን ጨርሳቸዋል አይደል? አሁን ወደ ኪኪ ለነር ነው ኪኪ እስቲ ስለ ዮኒ ነገርን እኛ ያው ስራ ቦታንም እናቀው ቤት ውስጥ ምን አይነት ባል ምን አይነት አባት? ጀኒ በጣም መልካም ባል ከራሴ ልጀምር። መልካም ባል ነው፣ ታጋሽ ነው፣ ትሁት ነው። በቃ እዚሁ እንደምታዩት ነው ቤት ውስጥ ምንም የሚለወጥ አመል የለውም እና በጣም ይቅርታ ያደርጋል። ለልጆቹ ደግሞ በጣም ይሳሳል፣ በጣም ነው የሚወዳቸው። ሳያዩት ራሱ እንዲተኛ አይፈልግም እና ይገባል ግን በጊዜ አይ የስራው ኔታው ነጠይባል የስራው ኔታው በጊዜ ወደዋል ናላኒ እንኳን መጣ። ምልሽ ኪኪ ከመጋባታችሁ በፊትም ረጅም አመት በፍቅር አብራችሁ ቆይታችሁ አለ? 6 አመት 6 አመት አይደለ? በጣም የመላመድ አብራችሁ መኖራችሁ ደግሞ አለ አይደል? በቃ በጣም የመላመዱ ነገር መሃላችሁ እንዳለ እኔ የማየው ነገር ስላለ እና እንደ ባልና ሚስት ሳይሆን እንደ ጓደኛሞች ነገር አይባችኋለሁ እና ይሄ በጣም ደስ የሚል ነገር ነው እና ቤት ውስጥ ያለውን ነገር እስኪ በጊዜ 7 ሰዓት ላይ ይዘኗል ሌላውን ነገር እስኪ አጫጭ። ያው የስራው ሁኔታ ነው እሱን ያው አክሴፕት አድርገን ተቀብለናል። የግድ መሆን ስላለበት ደግሞ በጣም የሚወደው ሙያ ስለሆነ ያው አርቲስትም ስለነበርኩ ሁኔታዎችን ስለማቅ በደንብ ነው የምረዳው እና ልጆቹም በጣም ይጠብቁታል እስከቻሉት ድረስ ይጠብቁታል እና እሱም በጣም በቃ ሲቤት ከኋላ ያጫውታቸዋል። ያው እሽኮኮ አዎ ካለ አንድ ያለች ማጫወት እሽኮኮ ቀይረላችሁ? አዎ ቀይረ። ተረት ደሞ አንዱ በቃ ሁሌ ነው አንድ ተረት ነው ሁሌ በየቀኑ ሁሌ ነውና አንድ አይነት ተረት ነው ግን ሁሌ በቃ ማለት በጣም በቃ ሳቁ እንደዚሁ ነው እንዳለ ነው። በፊት ያው ኩክ ያደርግ ነበር አሁን ግን እንዴ አሁንማ መጨመር አለብህ እንጂ ኩክ ማለት መጨመር አለብህ አሁን ነው ጸጊ። ዮኒ እንግዲህ አላቅም በዚህ ሰዓት እንደዚህ አይነት ነገር ሲፈጠር እኔ ራሱ ብዙ ምታወራው ነገር ይጠፋብሃል። በርግጥ ግን በጣም ደስ ብሎናል ኪኪ ተባባሪ ናት። ምልሽ ነገሮቹንም ስለምታቂያቸው እንዳልሹ ሙያ ውስጥም ስለነበርሽ በጣም ነው ነገሮችን ያቀለልሽልንም እና ደስ ይላል። ማለት የምትፈልጊው ነገር ካለ
ስለሱ መናገር አልችልም። እግዚአብሔር እድሜና ጤና ይስጠው የልጆቹ አባት ያርጋው ረጅም ጊዜ ያኖርልን። ለመዳረሻ አመዳለው። ሺ ጊዜ ሺ አመታው ሺ አመት ያኖርልን። በጣም እንወዳለን አከብራለን። ፍቅር ሞልቶ ፈሰሰ እዚህ ቤት። ሰባተኛው አመታዊው ኤምፓወር ዘ ኮሚኒቲ ዊከንድ ቅዳሜ ጁላይ 1 በዋሽንግተን ዲሲ ኮንቬንሽን ሴንተር ሞቅ ደመቅ ብሎ ቀኑ ሙሉ ይብላል። እንግዲህ እንዳለፉት አመታት የተለያዩ ፓነል ዲስካሽንስ፣ ወርክሾፕስ በስሞል ቢዝነስ ሄልዝ ኤንድ ዌልነስ ካሪየር ዴቨሎፕመንት ቬንደሮች ይኖራሉ። ለህፃናቶች የተዘጋጀ ልዩ ፕሮግራም ይኖራል። ህብረተሰባችን የሚጠቅሙ የተለያዩ ሪሶርሲስ ይዘንላችሁ በዛ ቀን እንቀርባለን ማለት ነው። ትኬታችሁን አሁኑን ያዙ። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ ቬንደሮች ደግሞ salemv@empowercw.com ብላችሁ ወይም ደግሞ በዌብሳይታችን በኩል ታደርጉን ኢንፎርሜሽን እንልካላችኋለን ማለት ነው። ጁላይ 1 በዋሽንግተን ዲሲ ኮንቬንሽን ሴንተር እንገናኛለን። ትሁት ነው በጣም በጣም ሲበዛ ይቀርባይ ነው እና ህፃን አዋቂ አይደለም። የእውነት ያው ማለት ከኔ በላይ ብዙ ሰው የሚያሰክርለት ባህሪ ነው ያለውና ግን እንድታውቁም ፈልገው ቤት ውስጥም ይሄው ነው። ምንም እዚሁ የምታቆት ነው ናታኒ ይሄ ፍቅር። እኔ ሁሉ ጊዜ የምሰማው ነገር ነበር ናታኒ አሁን ዮኒ ለስራ አኛ ጋር ሲመጣ ዛሬ ልጄን እንቁላል በልቼበት መጥቼ በጣም ተናደደብኛል። እውነት ነው? አዎ ይበላል። የማንን ይበላል? የኔ ያንተ ይበላል። አንተ ልጅ ያላሰብ ኮን ይበላል። ትልቅ ጉርሻ ይበላል ይጨርሷል። ምን ነበር መስሎት ምግብ? ምን እንደዚህ ሽበላሱ ነው ወትልቁ ነው? የናንተን በላባችሁ? በላ ምን ነበር ምግቡ? ምንድን ነበር መስሎት? አንዳንድ ቀን ፍርፍር እንቁላል ምናምን ሲደረግ ትልቁ ይበላ ይጠራ። እኛ ደግሞ ገና ሁለት ጉርሻ ጎርሰን እሱ 5-6 ጉርሻ አለ። ትበላባቸዋለህ እንዴ ምግባቸውን? ምንድን ነው የሆነው? ማስታውሰው በዓል ይመስለኛል አይደልማ? በዓል ይመስለኝ ዶሮ ነው በላው። ዶሮ ነው ዶሮ እንቁላሉም ቶሎ ነው። አዎ ወሬ ይዘና የራሴን እንቁላል በልቻለሁ። ከዛ ወሬው ደራ ይዘ ለካ የሚቀጥለው ነው እንቁላል በልቻለሁ። ከዛ በኋላ ከአባቴ ጋር በላም ነው የሚለው። አይደል በዓል ነበር አይደልማ? በአንድ ትሪ ነው የምበላው። ቁርጥ ምናምን እኛ ጋር የለም እና አጋጣሚሱ ያው ጨዋታ ይዟል እና የእሱን መብላቱን ደግሞ ሙሉውን ነው የሚበላው። አዎ አይቆርስም እንቁላል። በተለይ ቅቤ እንትን ወጡ የመጠጠው የለም እንትኑ ምንድን ነው ውስጥ ምራቅ ዶሮ ውስጥ የገባ በሰንጠቅ ሰንጠቅ ብሎ ዶሮ በቃ ሙሉ ነው የሚመቸው። ደቤን ያስለመደኝ እና በላሁበት። ከዛ በኋላ አብሬ አልበላም ይላል። እኔ ደግሞ ተረጋጋላለሁ። ዛሬ በምግብ ነው የተሰበሰበ። አባ ወይ ጀበርኮ ዋታ ጠገብኩ ለምተኛው ትልቅ ጉርሻ እየቀረስኩ ከዛ በቀኝ በቀኝ ትልና ትተኛለህ። እሺ የኪኪን ወይ እኛም መመስከር እንችላለን።
ምክንያቱም ዮኒ እንደውም አሁን ተወከ መሰለኝ እንጂ ሳሃን የምሳቃ የኪኪ ምሳ በለን ነው እኛ ምን በለው ነገር ዮኒና እንግዲህ ቤተሰቦች በጣም ነው ያዝናኑን ኪኪ እንኳን ደህና መጣችሁ ስለመጣችሁ በጣም ነው ደስ ያለን ያባቶች ቀን እንደዚህ ሲከበር ደስ ይላል በጣም ሲንከ የኔ ጣይ ድረሳችሁ አቦ አባቶች እነት ግን አትብላባቸው ዮኒ ምናልባት ኪኪ መጨረሻ መልእክት ይኖርሻል? በርታ ከዚህ በላይ እንጠብቃለን በስራ እግዚአብሔር የሰው መውደድ የሰው ፍቅር ሰጥቷል ጌታ ደግሞ እድሜ ዘመንን ይባርክልህ አሜን አብረን እንጃጅ ቺቃል ደስ ትላለች አሜን ሁላችሁንም አመሰግናለሁ ያው ኪኪየን ካፌ አልነጥላትም የልቤ ስለሆነች ነው የትዝታችንም ቢሆን የቅዳሜ ከሳቤ ሰዎች እኔን የሚያቆኝ ስለ ኪኪ ያነሳሉ በጣም ኪኪ በጣም መልካም ሚስት ነች በጣም መልካም ልጆች እናት ነች እኔ እሷ ፊት ስቆም ጉድለቴ ብቻ ነው የሚታይ በእውነት ኪኪ አንቺ ስለሆንሽ ነው ብዙ ነገር እዚህ ደረሰው በጣም ወድሻለሁ በጣም አከብርሻለሁ የኔ እናት ኑሪልኝ የኔ ዓለም ነው እንደውም እምላት እና ብዙ ነገር አብረን አሳልፈናል እግዚአብሔር ምንም ያጓደለብን ነገር የለም ሁሉ ነገር ሐላል ነው እስካሁን በህይወታችን በዘመናችን እግዚአብሔርን በጣም እናመሰግናለን በራችንን ስንከፍት ፊት ለፊት ምናያት የሰሚት ኪዳነ ምህረት ነው እና በቃ ኪዳነ ምህረት እናታችን አጠገባችን አለች ለሁሉ ቢከፋንም ደስ ቢለንም ምስጋናችንም ሆነ ጸሎታችን ለኪዳነ ምህረት ነው እና ልጆቻችን እዛም የአብነት ትምህርት ይማራሉ ግዝ ቋንቋ ይችላሉ በግዝ መዘመር ይችላሉ ስለዚህ እንደዚህ በቤተክርስቲያን ማደግ ወይም ደግሞ ግብረ ገብነት ይዞ ማደግ ቀላል ነገር አይደለም ልጆች መልእክት እንትን ነው የሚሆኑት የዮናስ ልጅ ነኝ ሲሉ እንዳላፍርባቸው እኔ ብዙ አልሰራውም ቅድም በመግቢያ ተናግሬ ነበር በተለይ ይሄን ንባብ ላይ ምንም አልሰራውም ጊዜ አልሰጣቸውም እላለሁ ያንን ሁሉ ግን እነሱም ኪኪየም ሸፍናችሁልኝ በስራዬ እንድታትር ስለደረጋችሁልኝ በጣም አመሰግናለሁ በዚህ አጋጣሚ የኪኪዬ እናት አባት ካሽፋ ኑንዬ በአሜሪካ ምትኖሩ ሁልጊዜ አብረውናቸው ስለዚህ ልጆቻችንንም ስለምታስተምሩልን እዚህ ስላደረሳችሁ በእውነት በጣም በዚህ አጋጣሚ በጣም ላመሰግናችሁ እወዳለሁ የኔ እናት ጋሽ እትዬ መሲ ሀብዬ ጋሽ ከቤ ቤተሰቦች ሁሉ በሁላችንም በዚህ ህይወት ውስጥ ሀቢባዬ በዚህ ህይወት ውስጥ ዋጋ አላችሁና ሁላችሁንም አመሰግናለሁ ኪኪ አንድ የሚቆጨኝ ነገር ብቻ ልንገርሽ አቡኪ ተወልዳ ትልቁ ድሬዳዋን የተወለደው እሱ ነው አዲስ አበባ የተወለደው እና ተወልዶ ኦፕሬሽን ነበረ እና በጣም ከባድ ነበር እና በጣም የሚቆጨኝ ከኦፕሬሽን ሩም ስትወጣ ለሊት ነው ወጣችሁ እና ወደ 4 ሰዓት ምናምን ማታ 5 ሰዓት ወደ ቤት ሄድን አቡኪን ቃ ምናምን ይዘን ሄድን እና አንተንም ጨምረን ወደ ቤት ሄድን ልክ ነህ በሻንጣ እና በጣም በህይወት የሚቆጨኝ ነገር ነው ከኦፕሬሽን ሩም ሶጣ አንተን ጠብቄ ነበር አልቺ እና ነኝ አልነበርኩምና በጣም ይስማኛል የኔ እናት በጣም በቃ እሱ ቀን በጣም ይቆጨኛል ለምን ማድረግ እችል ስለነበር እና ቀድሜው ልጆቹን ልጁን ትልቁን ይዤ ወደ ቤት መሄዴ በጣም ነው የሚቆጨኝ በዛ ሰዓትም ነቅተሽ ወደ መደበኛ ሩም ውስጥ መጫለሽ ቢያላሰብኩምና በጣም ትልቅ ይቅርታ ነው መጠየቅሽ የኔ ፍቅር እሺ ነው ነው በጣም አመሰግናችኋለሁ ምን አለ ሱሪው አንድ አይነት ነው እሺ እግዚአብሔር ያክብርልን ይህንና